እጃ ክንዳችን ሰይፍ እጃችን እሳት ይዟል እንዳትነካኩም ብለን ነበር። የሌለ በቃ በስማ ጅሃድ እያሉ ያወዩብን ማለት ነው። አይደለም የተቃጠለው አራት አብያተ ክርስቲያናት ናቸው የተቃጠሉት። ያው ዋናው በቃ አመራር ነው ያቃጠለው። ከተማሪ ጋር በጋራ ሆኖ ሳንኩራ ላይ ለሁለት ሰዓት ቀጠሮ ነበራቸው። ያው እስካሁን ድረስ የተፈጠረ ነገር የለም። አሁን ወራቢ ባልኩ ማለት ነው ሶስት የፕሮቴስታንት ቸርቾች ተቃጥለዋል። እና ዛሬ 8 ሰዓት ላይ እዛው ሳንኩራ አንድ ቤተክርስቲያን ገብረ ክርስቶስ ቤተክርስቲያን አቃጠሉ ማለት ነው። ማለት ቤተክርስቲያኑን ነበር ያቃጠሉት። ዛሬ ግን ቤተክርስቲያኑን ማቃጥለው በቃ ህብረተሰቡን ኦርቶዶክሳውያን ቤት አልቀረም። ኦርቶዶክሳውያን በድብደባ በቃ በጣም ማለት ነው። ሰላም ነው። እግዚአብሔር ይመስገን። ስልካችሁን ከቴሌግራም ላይ አግኝቼ ነው። ከሀሌታ ቲቪ ነው የሚደውለው። እሺ። ኢንፎርሜሽን ፈልጌ ነበር። የት አካባቢ ነው አንተ ያለኸው? እኔ ያለሁት ስልጤ አገታ ደብረ ስብሐት ቅድስት ማርያም ቤተክርስቲያን ነው። ማርያም የተቃጠለው ማለት ነው? እ? የተቃጠለው ማርያም ነው? አይደለም የተቃጠለው አራት አብያተ ክርስቲያናት ናቸው የተቃጠሉት። አራት የተቃጠለው? አዎ የተቃጠሉት አራት ናቸው። የመጀመሪያ የተቃጠለው ወራቤ ቅዱስ ሩፋኤል ቤተክርስቲያን ነው። ትንሽ ከኛ 39 ኪሎ ሜትር ራቅ ይላል። እንደገና ደግሞ በዛ ዕለት ሳንኩራ ንቡ ቅዱስ ገብርኤል ቤተክርስቲያን በዛው ሰዓት ቂልጦ ማለት ያው ዞን ውስጥ ነው ያለው። ከዛ ቂልጦ ገዳም ነው። ቂልጦ ቅድስት ማርያም ቤተክርስቲያን ገዳም ነው። እሱም ተቃጠለ። እዛ ዛሬ 8 ሰዓት ላይ እዛ ሳንኩራ አንድ ቤተክርስቲያን ገብረ ክርስቶስ ቤተክርስቲያን አቃጠሉ ማለት ነው። ዛሬ ደግሞ ማለት ነው? አዎ ዛሬ እኛ ጋር ራሱ ዛሬ በጣም ሰልፍ ነበር እና ውጥረት ውስጥ በጣም ተጨንቀን ነበር። ያው ማለት ቅሉም የተነጣጠረባቸው ከአብያተ ክርስቲያናት መካከል አንዱ እኛ ነው። ከዚህ በፊትም አቃጥለውብን 2004 ላይ አሁን እንደገና ያው ከዛ በኋላ የተሰራ ቤተክርስቲያን ነበር እና እሱን ራሱ ለማቃጠል በጣም እንትን ብለውብን ነበር። ያው እስካሁን ለአሁን በሰላም ተጠናቋል። ሰልፋቸው ምንም እንትን ሳይሉ ይሻላል። አሁን ከቅድሙ ጥረት ሶስቱ መች ነበር የተቃጠሉት? ከዛሬው ውጪ ማለት ነው። ከዛ በኋላ ወራቤ ሩፋኤል ቤተክርስቲያን በመጀመሪያ የተቃጠለው እሱ ነው። ዞን ነው በነገራችን ላይ ዞን መዲና ነው። እና ያው ዋናው በቃ አመራር ነው ወጥቶ ያቃጠለው ከተማሪ ጋር በጋራ ሆኖ እዛ በዛው ሰዓት ሳንኩራ ንቡ ቅዱስ ገብርኤል ቤተክርስቲያን በዛው ሰዓት ተቃጠለ። ከዛ በኋላ ያው በነገራችን ላይ እዛም ላይ የሞተ ሰው አለ። ቤት ንብረት ብዙ ወድሟል። አሁን ወራቤ ላይ ያልኩ በእነሱ ደግሞ እንደዛው ሌላ ሙስሊም ሰው ሞቷል። እርስ በርሳቸው ሲገፋፉ ማለት ነው። የራሱ እነሱ ሞተዋል። አዎ እርስ በርሳቸው እና አሁን የቡታጀራ ልጅ ነው እና የሞተው እዛ እንትን የሚሰራ አንድ ባለ ማተብ ሞቶብናል። ሌላው ያው ሳንኩራ ነው። ሳንኩራ ያው ትላንትና ቢያንስ ይሻል ነበረ ማለት ቤተክርስቲያኑን ነበር ያቃጠሉት። ዛሬ ግን ቤተክርስቲያኑን ማቃጥለው በቃ ህብረተሰቡን ኦርቶዶክሳውያን ቤት አልቀረም። ኦርቶዶክሳውያን በድብደባ በቃ በጣም ማለት ነው በጣም አሰቃቂ ሁኔታ ላይ ነው ያሉት። አሁን ራሱ በጣም ከየቤቷቸው ጋሪ ነው። ቤት ቤታቸውን ሁሉ አቃጥለዋል። መኖሪያ ቤታቸውን ማለት ነው ተመርቶ እና እንደዛ። አሁን ማታ ደግሞ 6:30 ላይ ቂልጦ ፍነቱ ለዛ ቅድስተ ቅዱሳን ድንግል ማርያም ገዳም ከዚህ በፊትም ተቃጥሎ ነው የተሰራው። አሁንም እንደገና አቃጠሉት ማለት ነው። በ2004 የተሰራው ማለት ነው? አይደለም እሱ አይደለም እሱ አይደለም ሌላ ነው። ይሄ ምስራቅ አዘርነት ላይ የሚገኝ ቂልጦ ገዳም ነው። ሌላ ገዳም ነው።
ይፈጥናል። እሱም አዎ እሱን የሚያቃጠሉት ያው እርግጥ እሱ ግንብ ስለሆነ በዙሪያው የነበሩት ሙሉ ነገሮች ሲወድሙ፣ እሱ ግን ያው ኮርኒሱ ምናምን በቃ ተለኩሶበት ያው ግንብ ስለሆነ የተወሰነ ዝም ብሎ አለ እንጂ ብቻ በጣም አሰቃቂ ነበረ ማታ። በጣም በሁለት ቀን አራት ቤተ ክርስቲያን ተቃጠለ ማለት ነው? አዎ አራት ቤተ ክርስቲያን ዛሬ ራሱ ሳንኩራ ላይ ለሁለት ሰዓት ቀጠሮ ነበራቸው። ያው እስካሁን ድረስ የተፈጠረ ነገር የለም። ለሁለት ሰዓት እዛ ሳንኩራ ሶስተኛ ለመድገም ማለት ነው። አሁን እናንተ እዛ እየጠበቃችሁ ነው? እኛ አሁንም እየጠበቅን ያለ ነው። ስልጢ ቅበት አግታ ደብረ ስብሐት ነው። ያው ቅድም ያልኩ 2004 ላይ ተቃጥላ ከነበረችዋ አደገብ ሶስት አራት ደብር ነው ያለን። ከአራቱ ደብር እኛ አሁን ከተማ ውስጥ ባለው ማርያም ቤተክርስቲያን ነው ያለን። ለሁሉም ሰው አሰማርተናል። እርግጥ እና ያው እንግዲህ ከተነጣጠሩባቸው አንዱ ያልኩ ነው። በዚህ ልክ ነው እንግዲህ ያለ ነው። ምንድን ነው ምክንያቱ? ቆይ ይህን እንደዚህ ሊደረግ የተሳለበት ምክንያት ምንድን ነው? ያው እነሱም እንደሚሉት የጎንደሩ ነው። ጎንደር ላይ በተከሰተው ክስተት ነው። እዛ አጸፋዊ ምላሽ ነው። እዛም ኦርቶዶክስ አለ፣ እስላም አለ፣ እዚህ ኦርቶዶክስ አለ። በቃ እዛ እናንተ ያደረጋችሁትን እኛም እዚህ በእነዚህ እናደርጋለን። ምክንያቱ ይሄ አሁን ራሱ የሚገርም መፈክር አሁን ዛሬ ራሱ በጣም የሚገራርሙ መፈክሮች ይዘው የወጡት የሚያስጠላ ሙስሊሙ ነው ይሄን ይዞ ወጣው ማለት ነው መፈክሩ። እጃ ክንዳችን ሰይፍ እጃችን እሳት ይዟል እንዳትነካኩን ብለን ነበር የሌለ በቃ በስመ አብ ጅሀድ እያሉ እያወጁብን ማለት ነው። እና ስለዚህ አሁን በትክክል ከሙስሊሙ ነው ይሄን ያደረገው እንጂ ሌላ አካል የመጣ ከፖለቲካ ጋር የተያዘ ነገር ምንም የለውም። እርግጥ አሁን ወራቤ ባልኩ ማለት ነው ሶስት የፕሮቴስታንት ቸርቾች ተቃጥለዋል። የፕሮቴስታንት ቸርችም ተቃጥለዋል። አዎ ያው እዛው ማለት ያንን ሩፋኤልን ካቃጠሉ በኋላ ቀጥታ ሄዱት ቸርቾቹ ጋር ነው። እና እንደዛ ነው ያለው ነገር። ሰው ህዝቡ አሁን በምን ሁኔታ ነው ያለው? አረ በጣም ጥንቀት ላይ ነው ሰውማ። ነው ግን እርግጥ ያው ቅድም ካልኩ ትንሽ የመርገብ ነገር አለው እንጂ ፖሊስስ ምንድን ነው ያደረገው? ይሄ ሁሉስ ነገር ሲሆን ምንም ያደረገው ነገር የለም? አሁንም እንደዚህ መፈክር ይዘው ሲወጡ እንደዚህ አይነት ከባድ መፈክሮች ምንም ፖሊስ ያስጣለው ነገር የለም? ፖሊስ ምንም የለም። እርግጥ ያው ዛሬ ለኛው እንትን ልኮልን ነበረ፣ ልዩ ኃይል የተወሰነ ልኮልን ነበር። በእነሱም እንትን ነው ትንሽ ሊረግ የቻለው እንጂማ እቅዳቸው ሙሉ ማታ ነገ እናቃጥላለን የሚሉት ሁለቱን አሁን ያለሁበትን ቤተክርስቲያን እና 2004 ተሰርቷል ያልኩ እንዲሁ ደግሞ ትንሽ ከሱ ከፍ ብሎ ሰማዕቱ ቅዱስ ጊዮርጊስ ቤተክርስቲያን አለ። በጣም እሱ ደግሞ ይገርመሃል፣ በጣም ታሪካዊ ከ200 ዓመት በፊት የተሰራ የቆየ እና እነዚህ በጣም የቆየ ማለት ነው። እና ብቻ በጣም በቃ እነሱ ላይ ነበር ያነጣጠሩት። ያው በሰላም እንግዲህ ሰልፋቸው አልቋል። አሁን እንግዲህ የምታስተላልፈው መልእክት ካለ እስቲ በዚሁ ተናገር እና ለመንግስትም ለህዝቡም ለሙስሊሙ ህብረተሰብም ለክርስቲያኑም የምትለው ነገር ካለ፣ ምክንያቱም እስላም ክርስቲያን ተፋቅሮ ተዋዶ የኖረበት ሀገር ነው ይሄ ሀገር እና እናንተ አካባቢ እንደሰማሁት ሙስሊሙ የክርስቲያን ቤት ሰርቶ ክርስቲያኑም መስጊድ ሰርቶ የኖረበት ሀገር ከተማ ነው እና በዚህ ቅጽበት እንደዚህ መሆኑ የሚያሳዝን ነው። እስቲ መልእክትህን አንተም ንገረን እስቲ። ያው ማለት እኔ የምለው ነገር ያው እኛ ሁላችንም አንድ ላይ ተሳስበን ተዋለን። ይገርማል፣ የማዘር እህት እስላም ናት፣ የማዘር ወንድም ደግሞ ክርስቲያን ነው፣ እኔ ክርስቲያን ነኝ። እንዲህ እርስ በርሳችን የተዋለድን የተጋባን ሰዎች በዚህ ሁኔታ መከሰቱ በጣም አስቸጋሪ ነው። ግን ያ አይበጅም ለሁላችንም ይህንን በሰላም ያው የመጣው እርግጥ በሁለትና በሶስት ሰዎች እንትን እንደዚህ መበጥበጥ አልነበረብንም። ሰላሙ ነው የሚበጀን የነበረው ወደ ሰላም ብንመጣ።
ይህንን ነገር የሚመሩ ሰዎች ይታወቃሉ? እንዲህ በነቂስ በስም አይታወቁም፣ ግን በአይን በመስጠት ያው ይታወቃሉ። ይታወቃሉ። ብዙ ጊዜ አህመዲን ጀበል የሚባሉ ምናምን ይባላል። እዛ አዲስ አበባ ያሉ ሰዎች ኦኬ፣ የስልጤ ተወላጆች የሆኑ እዛ ያሉ ናቸው የሚመሯቸው ይባላል። እና አህመዲን ጀበል ይህንን ኢንፎርሜሽን አስተላልፈዋል እየተባለ ይወራል። እሱ ይወራል። እንግዲህ እስቲ እግዚአብሔር ከእናንተ ጋር ይሁን፣ እኛም መልእክታችንን ለህዝቡ እናደርሳለን። ስልክ እልክልሃለሁ። እንትኖች መልእክቶች ካሉህም ደውልልኝ። ቤተ ክርስቲያኖቹ የሚሰሩ ጊዜም እንትናቸውን አካውንታቸው ምናምን ላክልና እኛም ለህዝብ አስተባብረን ቤተ ክርስቲያኖቹም እንዲሰሩ የተቻለንን እናደርጋለን። ከእግዚአብሔር ጋር አይዞን፣ ጸልዩ፣ እንጸልያለን እኛም። እሺ፣ አይዞን ወንድሜ።